ሰላም ጤና ይስጥልኝ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ እያልኩኝ ዛሬ አዳዲስና ዘመናዊ የኤሌክትሪክ የቤት እቃዎችን ላሳያችሁ መጥቻለሁኝ። እንዲሁም መግዛት የምትፈልጉ ዋጋቸውን የእቃዎችን ዋጋና እንዲሁም ደግሞ ያሉበትን አድራሻ እና ስልክ ቁጥር አስቀምጥላችኋለሁኝ። በየትኛውም ዓለም ሆናችሁ እቃዎችን የፈለጋችሁ ማዘዝ ትችላላችሁ፣ ከሀገር ውጭም ያላችሁ ማለት ነው። በማስቀምጥላችሁ አድራሻ ማዘዝ መግዛት ትችላላችሁ ማለት ነው። እዚህ ላይ እንግዲህ እንደምታያቸው በጣም ብዙ አይነት የኤሌክትሪክ የቤት እቃዎችን ነው ዛሬ ይዤላቸው የመጣሁት። በጣም ብዙ አይነት በመጠናቸውም በዋጋቸውም እንዲሁም በአጠቃቀማቸውም በጣም ብዙ ልዩነት አላቸው ማለት ነው። እርግጠኛ ነኝ እንደምትወዱት። ለዚህ ቻናል ግን አዲስ የሆናችሁ ሰብስክራይብ የምትለዋን የደወል ምልክቷ እየጫናችሁ ቤተሰብ ሁኑ። ሼር ላይክ አድርጉልኝ ቪዲዮዬን እባካችሁ። ቪዲዮን አይታችሁ ላይክ ሳታደርጉ አትለፉ ማለት ነው። የምሰራቸው ቪዲዮ እናንተን የሚጠቅሙ ጥሩ ቪዲዮዎች እንጂ እናንተን የሚያስቀይም መጥፎ ቪዲዮ አልሰራሁም። እኔ በቪዲዮ ስህተት ካያችሁም ደግሞ ኮሜንት ላይ ስህተት እንዳስተካክል ብትመክሩኝ አስተካክላለሁ ማለት ነው። ግን ቪዲዮን ላይክ ሼር አድርጉልኝ ማለት ነው። 2000 እና 1000 ሰው ቪዲዮን አይቶት ግን ላይክ ደግሞ 20 እና 30 ብቻ ነው የሚሆን ማለት ነው። ስለዚህ ቪዲዮን ላይክ በማድረግ እንድትጀምሩ በአክብሮት ጠይቃችኋለሁ። የቻናሌ ቤተሰቦች በዚህ ቻናል ሁሌም አስተማሪና ጥሩ የሆኑ ቪዲዮዎችን አዳዲስ የሆኑ ቪዲዮዎችን ነው የምሰራላችሁ ማለት ነው። እናንተም ስለምታበረታቱ በጣም አመሰግናለሁ። ዛሬ የምናያቸው እንግዲህ የኤሌክትሪክ የቤት እቃዎችን ዋጋ ዝርዝር ሲሆን እነዚህ የምታያቸው ምጣዶች እንግዲህ መሀል ላይ ያለው ምጣድ እና ጎንና ጎን ደግሞ በሁለቱም እንትን ያለው ምጣዱ ልዩነት አላቸው ማለት ነው። እንዲሁም ደግሞ እዚህ ላይ ደግሞ ተለጣፊ ምጣድ ነው። ይሄ ቦታ እንደዚህ ማድ ቤት ላይ ዘርግታችሁ እንትን የማስቀመጥ የማትችሉ ግድግዳ ላይ ተለጥፎ የሚሰራ ምጣድ ነው። ይሄም እንግዲህ ዘመናዊ ነው፣ በጣም አሪፍ ነው። ዋጋውም ደግሞ በጣም ተመጣጣኝ ነው እንደምታዩት ማለት ነው። እዛው እቃውን የምትገዙባቸው ሰዎች ቤታችሁ ድረስ መጥተው ምጣዱ እንደዚህ ግድግዳ ላይ እንዲሆን እራሳቸው ናቸው የሚያስተካክሉላችሁ ማለት ነው። እናንተ ስትፈልጉ ምጣዱን ትዘረጉት አላችሁ፣ ስትጨርሱ ደግሞ እንደዚህ እጥፍ አድርጋችሁ ከግድግዳ ጋር ይቆማል ማለት ነው። እናንተ ስትፈልጉ ብቻ ትዘረጉታላችሁ። በምትፈልጉት መጠን ቁጭ ብላችሁም ሆነ ቁማችሁ የምትጋግሩበትን መጠኑ በእናንተ ልክ ይሆናል ማለት ነው። ዋጋውም ደግሞ በኢትዮጵያ 5000 ብር ነው። እንግዲህ 5000 ብር ብዙ ነው ብዬ ወይም ውድ ነው ብዬ አላስብም። እኔ በጣም ተመችቶኛል። እናንተም ደግሞ እንደምትወዱት ተስፋ አደርጋለሁ። ይህንን ምጣድ መግዛት የምትፈልጉ በማስቀምጥላችሁ ስልክ ቁጥርና አድራሻ ደውላችሁ ቦታውም ድረስ ሄዳችሁም መግዛት ትችላላችሁ ማለት ነው። ሁለተኛው ደግሞ እንደምታያቸው አሁንም ሁለት አይነት ምጣዶች ናቸው። አንደኛው ከስር የአንድ እቃ ብቻ ማስቀመጫ ማለት በምትጋግሩበት ሰዓት የሊጡን ማውኪያ ብቻ የምታስቀምጡበት ቦታ ነው ያለው። ሁለቶች ደግሞ ከጎንና ከጎን ያሉት ደግሞ ራሱን የቻለ የእቃ ማስቀመጫ፣ የእንጀራው መጋገሪያ፣ እንዲሁም ደግሞ የሊጡ ማውኪያ፣ እንዲሁም ደግሞ ማሰሻ፣ የፈለጋችሁትን እቃ የምታስቀምጡበት ከስር ራሱን የቻለ እንደ ቡፌ ነገር አለው ማለት ነው። ይህም በጣም አሪፍ ነው ብዬ አስባለሁኝ። አንደኛው ከስር የሊጡ ማስቀመጫ ብቻ ነው እንጂ ያለው ቡፌም የለውም። ይሄኛው መሀል ላይ ያለው ምጣዱ ማለት ነው። ዋጋው 3500 ብር ሲሆን ከጎንና ከጎን ደግሞ ለራሳቸው የእቃ ማስቀመጫ ቡፌ ያላቸው ምጣዶች ደግሞ ዋጋቸው በኢትዮጵያ 4500 ብር ነው። እንግዲህ ይህም በጣም አሪፍ ነው ብዬ አስባለሁኝ። ለዚህም እንግዲህ አድራሻ አስቀምጥላችኋለሁኝ። ወደ ሶስተኛው ምጣድ ደግሞ ሲይዣችሁ ሳልፍ እንግዲህ እንጀራ እና ዳቦ አንድ የማስጋገር የሚያስችላችሁ ምጣድ ነው። ይህም ምጣድ እንግዲህ እንደምታዩት በጣም አሪፍ ነው። መጠኑም ጠንቀቅ ያለ ብዙ ቦታ የማይዝ ፈለጋችሁበት ቦታ ላይም ደግሞ ማንቀሳቀስ የምትችሉት ምጣድ ነው ማለት ነው። እነዚህ ፊት ለፊት ያሉት ሶስቱ የተደረደሩት ነው አሁን እየነገርኳችሁ ያሉት። ከኋላ ያለው ደግሞ ራሱን የቻለ ከስር ራሱን የቻለ ቡፌ ያለውን እሱን ወደኋላ ማሳያችሁ ነው የሚሆን ለብቻው ማለት ነው። ግን እነዚህኛዎች አሁን ፊት ለፊት የሚታዩ ሶስት የተደረደሩት ምጣዶች ግን ሁለት ምጣድ ነው ያላቸው። አንዱ የእንጀራ አንዱ ደግሞ የዳቦ ማለት ነው።
ሁለቱም ለቆጣሪው የየራስ ለየብቻ ነው ያላችሁ ማለት ነው። የዳቦውን ዳቦ መጋገር ስትፈልጉ የዳቦውን ምጣድ ቆጣሪውን ታበራላችሁ። እንጀራ መጋገር ስትፈልጉ የእንጀራውን ቆጣሪውን ታበራላችሁ፣ የእንጀራው ምጣድ ማለት ነው። እንዲሁም እንጀራውንም ዳቦውንም ሁለቱንም አንዴ መጋገር ከፈለጋችሁ ደግሞ የሁለቱንም ቆጣሪ አንዴ ማብራት ትችላላችሁ ማለት ነው። ይህም በጣም አሪፍ ነው፣ ትወዱታላችሁ ብዬ አስባለሁ። ዋጋውም ደግሞ በኢትዮጵያ 7500 ብር ነው ዋጋው ማለት ነው። ወደ አራትዬው ምጣድ ስወስዳችሁ ደግሞ ይቺ ምጣድ እንግዲህ እንደምታያት በጣም ለቦታ ቆጣቢ ናት። በጣም ቀለል ያለች ነች። እንደምታዩት በፈለጋችሁበት ቦታ ላይ ብድግ አድርጋችሁ ወስዳችሁ አስቀምጣችሁ መስራት የምትችሉበት ነው። እንደዚህ ከስር ብዙ ቦታ የሚይዝ አይደለም። ልክ እንደ ሳህን ብድግ አድርጋችሁ ጋግራችሁ ስትጨርሱ ፈለጋችሁበት ቦታ ላይ ታስቀምጣላችሁ። መጋገር ስትፈልጉ ደግሞ ሰኬታችሁ ጋር አምጥታችኋንም ፈለጋችሁበት ቦታ አድርጋችሁ ትጋግራላችሁ ማለት ነው። ይሄ በጣም ቀላል ነው። ይሄም በጣም አሪፍ ነው። ዋጋውም በኢትዮጵያ 3500 ብር ነው። ይሄንም ትወዱታላችሁ ብዬ አስባለሁኝ። እኔ በጣም ስለወደድኩት ነው ለእናንተ እያሳየኋችሁ ያለሁት ማለት ነው። እንዲሁም ደግሞ እነዚህን የማሳያችሁን ሁሉ መግዛት ለምትፈልጉ ደግሞ አድራሻ አስቀምጥላችኋለሁ ማለት ነው። ወደ አራትያ ነው አምስትያ ደርሻለሁኝ። ወደ አምስትያው ቪዲዮ ደግሞ ሳልፍ አሁንም እንደዚህ እንደምታዩት አሁንም ራሱን የቻለ የእቃ ማስቀመጫ የፓትረው የሊጥ ማቡኪያው እንዲሁም ደግሞ ሌላም የፈለጋችሁበትን እቃ የምታስቀምጡበት ራሱን የቻለ ቡፌ ያለው በጣም ትልቅ የሆነ ምጣድ ነው እንደምታዩት ማለት ነው። በመጠኑም ቅድም ያሳየኋችሁ የኤሌክትሪኩ የዳቦና የእንጀራ መጋገሪያ ሁለቱንም ብዬ ያሳየኋችሁ የዛ ተመሳሳይ ነው። ግን ተመሳሳይ ሆኖ ይሄ የሚያመሳስለው ነገር ለዳቦም ለእንጀራም ሁለቱ ምጣድ በአንድ መኖሩ ነው እንጂ ይሄኛው አንደኛ ራሱን የቻለ የእቃ ማስቀመጫ ቡፌዎች አሉት ከስር፣ ሁለተኛ ደግሞ በመጠኑ ይሄ ትልቅ ነው። የዳቦ መጋገሪያውም እስከ 7 ኪሎ ፍርኖ ዱቄት ነው የሚይዘው ማለት ነው። ቅድም ላይ ያሳየኋችሁ ደግሞ 5 ኪሎ ነው የሚይዘው፣ ወይ 5 ኪሎ ወይ 4 ኪሎ ማለት ነው። ይሄ ደግሞ እስከ 5 ኪሎ ነው እስከ 7 ኪሎ ይቅርታ፣ እስከ 7 ኪሎ ነው የሚይዘው። በጣም ትልቅ ነው ፓትራው ማለት ነው። ከስርም ደግሞ የፈለጋችሁትን እቃ የምታስቀምጡበት ራሱን የቻለ ቡፌ አለው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁት ቪዲዮዬን ላይክ አድርጉልኝ፣ ሼር አድርጉልኝ። እንዲሁም ደግሞ መግዛት ለምትፈልጉ እዚህ ላይ ስልክ ቁጥር አስቀምጭላችኋለሁ። አድራሻ መሀል ከተማ አዲስ አበባ መገናኛና ጀሞ ነው አድራሻቸው ማለት ነው። በየትኛውም ዓለም ላይ ይልካሉ። ስልክ ቁጥራቸው እንግዲህ እንደምታዩት ነው። እዚህ ላይ በጽሁፍ አስቀምጭላችኋለሁኝ ስልክ ቁጥራቸው 0911 60 38 83 ወይም 0910 71 42 40 ብላችሁ በመደወል በየትኛውም ሀገር እንዲመጣላችሁ ማዘዝ ትችላላችሁ። እንዲሁም ቦታው ድረስም ሄዳችሁ ደግሞ የመረጣችሁትን መግዛት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ቪዲዮን ከወደዳችሁት ላይክ፣ ሼር አድርጉት። እንዲሁም ሀሳብ አስተያየታችሁንም ደግሞ በኮሜንት አሳውቁ። ደግሞ ስለ ሀገራችን እንደዚህ ስለ ቤት ዋጋም ሆነ ስለ ስራ ወይም ስለ እቃዎችን ዋጋ ብታውቁ ጥሩ ነው ብዬ አስባለሁኝ። ባለንበት በሰው ሀገር ዋጋ እያነጻጸርን እንትን ባንል ማለት ነው። በተለይ በስደት ላይ ሆናችሁም ደግሞ እቃ እያያዛችሁ ወደ ሀገር ቤት የምትገቡት ደግሞ በአሁኑ ሰዓት ሀገራችን ላይ ያሉ እቃዎች የቤት እቃዎችም ሆነ የስራ በየትኛውም ማለት ነው ማወቁ አይከፋም እና ብዬ ነው ያሳወቅኳችሁኝ። ወደፊትም ደግሞ በሌላ ቪዲዮ ደግሞ የማሳውቃችሁ እንደዚሁ የቤት እቃዎችም ሆነ አልባሳት፣ እንዲሁም ቦታዎች፣ እንዲሁም ስለ ስራ የማሳውቃችሁ ይሆናል ማለት ነው። እናንተ ቪዲዮን ከወደዳችሁ ላይክ፣ ሼር ማድረጋችሁን አትርሱ። እንዲሁም አዲሶችም ደግሞ ሰብስክራይብ እያደረጋችሁ ቤተሰብ ሁኑኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ነበረ። ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ደግሞ አሪፍ በሆነ ቪዲዮ እመጣላችኋለሁ። እስከዛ እናንተን በያላችሁበት ሰላማችሁ ይብዛልኝ።